በሲዳማ ዞን የሚካሄደው የሕዝበ ውሳኔ ውጤት በሚቀጥለው ሐሙስ አመሻሽ ላይ ይፋ ይሆናል ተብሎ ይጠበቃል ሲሉ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን አገለጹ ሰብሳቢዋ ዛሬ በአዋሳ ከተማ በሰጡት ጋዜጣዊ መግለጫ ላይ የሕዝበ ውሳኔ ሂደቱ በመራጮች ምዝገባ ከተጀመረ በኋላ መረጃዎችን የማጓጓዝና በፍጥነት የማድረስ ችግር መስተዋሉ ልብ ማለታቸውን ጠቅሰው ይህም ችግር ውጤት በማሳወቂያ ጊዜ ላይ ሊንጸባረቅ እንደሚችል አመልክተዋል ቢሆንም ግን ይህ ክስተት ውጤት የማሳወቂያውን ጊዜ ከአንድ ወይንም ከሁለት ቀን በላይ ያራዝመዋል ብለው እንደማያስቡ በመጠቆም የሲዳማ ዞን ራሱን የቻለ ክልላዊ አስተዳደር ይሁን ወይንስ አሁን ባለበት በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ይቀጥል በሚለው የዞኑ ነዋሪ በመጪው ረቡ በሚያከናውነው የህዝበ ውሳኔ ይታወቃል የብሔራዊ ምርጫ ቦርድ ሰብሳቢያ በመግለጫቸው የተመዘገቡ መራጮች ቁጥር 23 ሚሊየን እንደሚጠጋ ተናግረው የሕዝበ ውሳኔው አስፈጻሚዎችም በቁጥር ከ6000 በላይ እንደሚሆኑና እነርሱም በ1692 የምርጫ ጣቢያዎች ተሰማርተዋል ብለዋል የድምፅ ሰጪዎች ምዝገባ ከጥቅምት 27 ቀን እስከ ህዳር 06 ድረስ የተከናወነ ሲሆን ምዝገባውም ሰላማዊ በሆነ መልኩ መጠናቀቁን ምርጫ ቦርድ ከጋዜጣዊ መግለጫ ጋር አያይዞ ያሰናደው ጽሑፍ ያስረዳል 160 ያህል ቋሚና ተዘዋዋሪ ታዛቢዎች ከሲቪል ማኅበረሰብ የተዘጋጁ ሲሆን የተወሰኑት እስካሁን ያለውን ሂደት በመዘዋወር ሲቃኙ ቆይተዋል ብለዋል የቦርዱ ሰብሳቢ ብርቱ ካሚዴክሳ ከዚህም በተጨማሪ ከሰባይ መብት ኮሚሽን የሚወከሉ ታዛቢዎች ይገኛሉ ወኪሎችን በተመለከተ ሁለቱም የሲዳማ ዞን ራሱን የቻለ ክልል እንዲሆንና ካለበት ክልል ጋር እንዲቀጥል የሚጠይቁ ድምጾች እንዲሰሙ ምርጫ ቦርድ የደቡብ ክልልንና የሲዳማ ዞንን ቢጠይቅም የዞኑ አስተዳደር ተወካይ ሲያስቀምጥ ክልሉ ሳይወክል ቀርቷል ይህም ያሳዝናል ያሉት ሰብሳቢዋ በሁሉም ጣቢያዎች የሲዳማ ዞን ወኪሎች እና የደቡብ ክልል ምክር ቤት ግን በተደጋጋሚ ቢጠየቅም ወኪሎች ሊልክ አልቻለም ሲሉ ቅሬታቸውን አያይዘው ገልጸዋል ከዚህም የተነሳ ወደ ምርጫ ጣቢያዎች የተንቀሳቀሰ አካል ማግኘት የሚችለውን የአንደኛውን ወገን ብቻ ወኪል መሆኑን ጨምረው ተናግረዋል የህዝብ ውሳኔ ሂደቱ በደረሰው ሪፖርት ና በመስክ ጉብኝቶች ከታዘቧቸው እርምት እርምጃዎች መካከል የአስተዳደር አካላት ና የአገር ሽማግሌዎችን ጨምሮ በምርጫ ጣቢያዎች በ200 ሜትር ርቀት መገኘት የማይገባቸው ሰዎች እንዲሁም የተከለከሉ ምልክቶች መታየት አንደኛው እንደሆነ የምርጫ ቦርድ መግለጫ አመልክቷል የህዝበ ውሳኔው በሚካሄድበት ለተረቡ የመንግስት መስሪያ ቤቶችና ትምህርት ቤቶች ዝግ እንደሚሆኑ ቀድሞ የተገልጾ የነበረ ሲሆን ይህ የስራ ክልከላ የግል የንግድ ተቋማትን እንደሚጨምርም የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚዴክስ የቦርድ ሰብሳቢዋን ገለጻ ያጣቀሰው የቢቢሲ መረጃ እንደሚያሳየውም። ለህዝብ ውሳኔ የሚያስፈልጉ ቁሳቁስ ከአዲስ አበባ ተነስተው በመከላከያ ሰራይት አባላት ጥበቃ እየተደረገለት ወደ ዞኑ በመምጣት ላይ ነው ከፍተኛ የተመዝጋቢ ቁጥር የታየባቸውን የምርጫ ጣቢያዎችን በመለየት ተጨማሪ 175 ጣቢያዎችን ቀድሞ መዝገባ ከተደረገባቸው ጣቢያዎች ጎን የሚያቋቁም መሆኑንም ቦርዱ አስታውቋል